ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንዴት አላችሁልን? የአዲስ ጨዋታ ቤተሰቦች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ዘወትር ቅዳሜ 10 ሰዓት ወደ እናንተ የሚደርሰው አዲስ ጨዋታችን እነሆ ተጀመረ። ይህንን ዝግጅት ወደ እናንተ እንድናደርስ የተባበረንን ኢትዮ ቴሌኮም እናመሰግናለን። ኢትዮ ቴሌኮም የቴሌብር ሱፐር አፕን በመጠቀም በተለይ ደግሞ የቪዛ አገልግሎትን በመጠቀም ከ190 በላይ አገራት ካሉ ወዳጅ ዘመዶችዎ ጋር ገንዘብ ሲላክልዎት በፍጥነት ወደ እርስዎ በወቅቱ የውጭ ምንዛሬ ተሰልቶ ገቢ ይደረግልዎታል ይሎታል። ሄሎ የኔ ልጅ። ሄሎማ፣ ገንዘቡ ደረሰሽ? አዎ የኔ ልጅ ደረሰኝ። ለማረጋገጥ ከመደወል ቀደመኝ? ምን መቅደም ብቻ፣ እረ ጨምሮም ሸለመኝ። ወይቴ፣ የላኩልሽ ገንዘብ ደርሶሻል? አዎ ደርሶኛል፣ በዛውም ላይ ሸልሞኛል። እንዴ ማን ነው እሱ? ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ በቴሌብር ሬሚት በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ በቴሌብር ሱፐር አፕ ድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ 5 የኩሪፍት ዋተር ፓርክ የቤተሰብ ፓኬጆች እንዲሁም የ5000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። አርማዶ በቪዛ በቴሌብር ሬሚት በዌስተርን ዩኒየን በሆነ አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይምበሽበሹ። ቴሌብር፣ ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም። ፍታችን ዛሬ የህይወት ታሪክ የተሰኘውን አዲስ ቲያትር የሚመረቅበት ቦታ ላይ በብሔራዊ ቲያትር ተገኝቶ የተዋናዮቹን የአዘጋጆቹንና የተመልካቾን ስሜት ወደ እናንተ እናደርሳለን። አብራችን ቆዩ። ራሱ የህይወት ታሪክ የተባለው ቲያትር የራሱ የሆነ የህይወት ታሪክ አለው። የህይወት ታሪኩ ትንሽ ረዘም ይላል። የዛሬ 20 ዓመት በፊት ነው የጻፍኩት። 20 ዓመት በፊት ለሬዲዮ ድራማነት በጊዜው ጨዋታ ፕሮግራም የሚባል 97.1 አበበ ባልቻ፣ ተፈሪ አለሙ፣ መዓዛ ብሩ የሚያዘጋጁት ፕሮግራም ነበር። ጨዋታ ፕሮግራም የሚባል ለዛ በጣም ቆንጆ ፕሮግራም ነበር። መጨረሻው ላይ ድራማዎች ነበሩ። እነዛን ድራማዎች ፍቅሩ ካሳ፣ መዓዛ፣ ወርቁ እንደዚህ ጽፉ ነበረ እና ነባ አንተ አጽፍማ አንተ ተዋናይ ነህ በቃ ብዙ ምናምን እያሉ ሲተርቡኝ ቆይ መጻፍ አለብኝ ብዬ ጻፍኩኝ እና ያንን የጻፍኩትን ሰጠሁ ለሬዲዮ ጣቢያው እና አለማየሁ ታደሰና አረጋዊን አሰፋ ተጫውተውት ተላለፈ። ያው እኔም መጻፍ መቻሌን አሳየሁ ማለት ነው። ከዛ በኋላ ግን ከተወሰኑ ዓመታት በኋላ ድራማውን ፍለጋ ሄድኩኝ እዛ እና ተፈሪም ጠይቀው ሊያገኘው አልቻለም። የተቀዳውም ነገር ሊገኝ አልቻለም እና በጣም አዘንኩኝ። ልጅ ነበርኩ። ብዙ ትዝታ ያለበት ድርሰት ስለሆነ በቃ በጣም አዘንኩኝ እና አለፉ ዘመናት። እንደውም አንድ ጊዜም ቁጭ ብዬ ልጽፈው ሞክሬ ነበረ እንደገና፣ ግን በቃ ያ በጊዜው የነበረው ነገር ሁሉ ትዝ አለኝና እንደውም ቅር ብሎኝ ተውኩት ሳልጽፈው። በኋላ የዛሬ 2 ዓመት አካባቢ ቢኒያም ወርቁን አገኘዋለሁ እና ነባ እንደዚህ ይፈልግሃለሁ፣ እስቲ ኔክስት ዊክ ሀገር ፍቅር ብቅ በል። እሺ እመጣለሁ ብዬ ሀገር ፍቅር ሲሄድ ውጭ እያለሁ መጥቶ እና መስማ ሁለት ተዋናያን ናቸው ይሰራሉ እና መስማ ስጀምር ይህን ነገር አውቀዋለሁ፣ ይህን ነገር አውቀዋለሁ እያልኩ ያ የኔ ድርሰት ነው። በጣም ገረመኝ። ከዛ ቢኒን በጣም ስሜታዊም ሆንኩ። እውነት ለመናገር ወልደኸው ጠፍቶብህ አድጎ የመጣ ልጅ እንደ ማግኘት ነው እና ይህም እንደው ቢኒ ስለው የቲያትር ሙያተኞች ማህበር አበበ ባልቻ ፕሬዚደንት ነበረ እና እዛ ቢሮ ውስጥ ለካ የነዛ ድርሰቶች በካርቶን እዛ ተቀምጠዋል። ቢኒያም ወርቁ ደግሞ በተራው ፕሬዚደንት ሲሆን እዛ ካርቶን ያገኛል እና ሲያነበው ይሄንን ተውኔቶች ከሌሎች ተውኔቶች ያገኛል፣ ይወደዋል። ያንን ይወስድና ወደ መድረክ አሳድጎ
አዘጋጅቶ ነው እንግዲህ የጠራኝ ማለት ነው። እና ቢኒያምን በጣም በጣም አመሰግነዋለሁ። የጠፋብኝን ልጄን አሳድጎ አምጥቶ ለዚህ ስለ አበቃ ነው በጣም ደስ ይለኛል። አንድ ቀን አለ ሮጠ ማታመልጠው ጩሃት ማይወጣል። አንድ ቀን አለ በልም ያስፈል ባለቤቴን ሚስቴን ሊልዬ ሆስፒታል ጽኑ ህሙማን ክፍል ነው ትቻት የመጣሁት። ጽኑ ህሙማን ክፍል በዛሬው ቀን እንዴት እንደዚህ ያለ ነገር ይፈጠራል? ብርማ ይሆናል ብለን የጠበቅነው ቀን አመዳማ ሆኖ አለ። ደማቅ ይሆናል ብለን የጠበቅነው ቀን ጨለማ ሆኖ አለ። እቺ ጉደኛ ጓደኛዋ ኤልሳቤት ድንገት መታ የመኪና አደጋ ደረሰባት። ካልጠፋ ሰው ከዛ ከሞላ ሰው የኔን ባለቤት ሊልዬን እፈልጋታለሁ ብላ ጽኑ ህሙማን ክፍል አስጠራቻት። እንዴ ለምንድን ያስጠራቻት? ከዛ ሁሉ ሰው እሷን ለምን ማስጠራት አስፈለገ? እንዴ ይቻላል እንዴ ጽኑ ህሙማን ክፍል ውስጥ አስጠርቶ ያኔ ሁሉ ሰዓት ማውራት ይቻላል እንዴ? ምኑን ጽኑ ህሙማን ክፍል ሆነው? ኧረ አንዳንድ ቀን አለ ሮጣ አታመልጠው፣ ጩኸህ አይወጣልህ። ቅድመ ዝግጅቶች የሚባሉ አሉ። በቲያትር ላይ ካስት የማድረግ ስክሪፕቱን የማብቃት ሪራይት የማድረግ የፕሌይ ዶክተር የሚባለው ነገር ብዙ 2 ዓመት የሚባል ጊዜዎች ወስዶብን ነበር እና ቢኒሹ ጋር ቢኒያም ወርቁ ጋም ነብዩ ባዬ ጋም እንደዚህ እየተቀባበሉ አዳፕት እያደረጉት ጥሩ የሆነበት ጊዜ ላይ ነበር። 2 ዓመት ያህን ጊዜ ወስዶብን ነበር ካስት ላይ እና ካስት ቢኒሹን እና ጸዲን ከጨረስን በኋላ የሬርስ ታይሙ 1 ወር ነው የፈጀብን። ያው ፔፐር ላይ ያለቀ ነገር ነው። አንዳንድ የመማሩም ጥሩ ነገር ብሎኪንጎቹ ፔፐር ላይ የተሰሩ ነገሮች አለቁ። ልክ ከአንድ ወር በኋላ ሬርሳቸውን ጨረሱ። ሌላው 2 ወር ሆኑ የምርቃት ዝግጅቶች፣ እነዚህ መክፈቻ ቦታዎችን የማመቻቸት ምናምን 2 ወር ወስዶብን፣ አጠቃላይ 2 ዓመት ከ3 ወር አካባቢ ወስዶብናል። ያለው ትወደኛለህ ግን አይደል? አዎ። ምን ያህል ትወደኛለህ? ምን ያህል ይሁንልሽ? ምን አለችሽ? ለምን ፈለገችሽ? በጣም ብዙ ነገር ነግራኛለች፣ ስለሰራቻቸው መጥፎም ደግም ስራዎች። ለምን ለአንቺ መንገር አስፈለገ? ታዲያ ለማን ትናገር? አይ አንድ ሰው አደጋ ሲደርስበትና መጥፎ ነገሩ ሲኖር ቄስ ወይንም የነፍስ አባት ምናምን ነው የሚያስፈልገው እኮ ብዬ ነው። ሳሚ እቀፍኝ። እሺ እንዴ? እሺ። ሙሉ ጊዜያቸውን ለቲያትር የሚሰጡ አክተሮች ናቸው እና ሌላ የሚሄዱ ነገር ካሉ ነው ትንሽ የሚያስቸግረው። ይህ እነዚህ ሙሉ ጊዜ ስለሰጡ እቺ 1 ወር ያልኩ ጊዜ አጭር የሆነችልን ለዛ ነው። ከዛ በፊት እነዚህ የካስቲንግ ጉዳዮችም እነዚህ የማንሳት የመጣል የስክሪፕቱን ጉዳዮች የእንትኖችን ምናምን ስላለ ጊዜውን በጣም የያዘብን እንደዛ ነው። ምርጫ ላይ ጊዜ ነበር፣ አድካሚ የሚባለው ጊዜ ይሃ ነበረብን። ጥሩ አክተር ነው ቢኒሹም፣ ጸዲም ጥሩ አክተር ናት፣ ነባም ጥሩ አዘጋጅ ናቸው። ሁለቱ አንድ ላይ ተገኝተው እንግዲህ ቡም አድርገውታል ይህንን ቲያትር። እኔ ማለት እኮ በክት ነኝ። እኔ ማለት ውሻ ነኝ። እኔ ማለት በቃ ዝም ብሎ ሰው ነኝ። ዝም ብሎ ነኝ። በቃ ማንም ነኝ እኔ። ማንም አያስብልም። በቃ ሁሉንም ነገር ነግራኛለች። አላወቅኩላትም እንጂ ለመሞት ጥቂት ሰዓታት ሲቀሯት እንዳንተ አይነት ታማኝ ወንድ እንደማታውቅ ይቅርታ እንዳደርግልህ ነግራኝ ነው የሞት። እሷን ተያት። በስሜት ነው ከተጀመረበት ሰዓት ጀምሮ እስከሚያልቅበት ሰዓት ድረስ ያየ ነው። እንዳየኸው ነው ቤቱ በሙሉ ማለቁን ሳያስበው ነው ድራማው ያለቀው። በተለይ ትወናቸው በጣም የተለየ ነበር። ድርሰቱም ዝግጅቱም በጣም ወድጀዋለሁ። አሪፍ ነው። ቆንጆ ነው። የሁላችንም የህይወት ታሪክ የሚያሳይ ነው። የመጣሁት ያው ከቄራ ሰፈር ነው። ቢኒያም ወርቁ ማለት የሰፈራችን ልጅ ነው። ያው እንዳያችሁት መድረኩን ያው እንትን ብለነዋል፣ ለየት አድርገን ማሊያ ለብሰን ያው ጓደኛችን ስለሆን አብሮ አደጋችን በተለያየ ጊዜ እንግዲህ እንደዚህ ድርሰት ቲያትር ሲያቀርብ ሲያስመርቅ የመጣን እንደ ጓደኛ እንደ አብሮ አደግ ያው ደመቅ እናደርጋለን እና ደስ ብሎናል ዛሬ። በጣም ቆንጆ ስራ ነው። ነብይን ደግሞ እዚህ ላይ በእውነት ልጄም ጭምር ነው እንግዲህ ነብይ ተማሪ ነው። ገና በልጅነቱ ጭምር ያገኘሁት ነው። በአእምሮ ስሪት እጅግ የጠለቀ የበሰለ እውቀትና ንባብ ያለው ልጅ ነው። እንደገና ደግሞ በተሰጦም በምናባዊ ተሰጦም ጭምር
በብዙ ስራዎቹ አይቻለሁ። አጫዋታቸው ደስ ብሎኛል። ፕሌዩ በጣም ደስ ይላልና ያስቀናል። ቀንቻለሁና በጣም ተደስቻለሁ። ቴንክ ዩ ማለት ፈልጋለሁ። ሁለቱንም ጻፊውንም በጣም አመስግን ፈልጋለሁ። ነው ተደስቻለሁ። የብዙዎቻችን የህይወት ታሪክ ነው። በቃ እውነት ነው። የብዙዎቻችን ቢኒያም ወርቁ እንደ ደራሲ፣ እንዳዘጋጅ፣ እንደ ተዋናይ እጅግ ያደገበት ስራ ነው ብዬ ነው ማምነው። በጣም በቃ የእሱን ክህሎት ያሳየ ቲያትር ነው። ሚስቱ ሆና የተጫወተችውን ልጅ ከዚህ በፊት አላቃትም። እንደዚህ ተገናኝተን በአካል አናቅም ከዛሬ በፊት። አስደመማኛለች። ግን የወደፊቷ የኢትዮጵያ ቁንጮ የሴት ተዋናይ ትሆናለች ብዬ አዲሱ ትውልድ ውስጥ ማስባት ልጅ ናት። ይሄ ሪያሊስቲክ የሆነ አይነት የቲያትር አይነት ነው እና በጣም ልል የሆነ ፕሎት ነው የሚኖረው እና በጣም ተፈጥሯዊ አይነት አተዋወን እና ተፈጥሯዊ የሆነ ዝግጅት ካሌለው አይዝም እና በጣም ያደነኩት ነገር እሱ ነው። እጅግ በጣም ተፈጥሯዊ፣ በጣም ደስ የሚል በጣም ናቹራል ነበረ እና በደንብ አድርገው ተጫውተውታል። በጣም ጥሩ አድርገው ድርሰቱን በጣም በሚገርም ስትራክቸር ሰጥተውታል። በጣም ቆንጆ ውብ ቲያትር ነው። በጣም ደስ ብሎኛል። የእውነት በጣም ደስ ብሎኛል። በጣም ተደስቻለሁ። በጣም ረክቻለሁ። እንዴት ልበልህ፣ ልዩ ነው። አንዳንድ ጊዜ አሁን በቃ የሆነ ነገር ውስጥ ትገባለህ። ገና አላውቀውም ስሜቴን ራሱ እና በጣም ጥሩ ስሜት ነው የተሰማኝ። ከመግባቱ በፊትና አሁን ያለው ያኔ ፍርሃት ነው። አሁንም ፍርሃት አለ። በነገራችን አይለቅም። ሰው ስሜት ስታየው ጥሩ ነው፣ በቃ ፍርሃት አለ። በጣም ከባድ ነው እውነቱን ለመናገር። ኃይል ይጠይቃል፣ በጣም ኢነርጂ ይጠይቃል። እና አንድ ሰዓት ተኩል ሙሉ እኩል እየተጫዋወቱ በዛ ላይ ዳንስ አለው፣ ድምፅ አለው፣ እንደተመለከታችሁት ማንጎራጎር አለው፣ እንቅስቃሴ በጣም ፈጣን እንቅስቃሴ፣ ፈጣን ምልልስ አለው። እና እነዛን ሁሉ መወጣት በጣም ከባድ ነው፣ ግን ደግሞ በጣም ደስ ይላል። እጅግ በጣም ደስ ይላል። ስክሪፕቱ ታይምለስ ነው ማለት ጊዜ የሚገድበው አይነት ሀሳብ ኢሹ አይደለም ያለው። ስለ ፍቅር፣ ስለ ትዳር፣ ስለምናውቀው ህይወት ነው እና ይሄ ድሮም የነበረ አሁንም ያለ ወደፊትም ደግሞ የሚኖር ታሪክ ነው ብዬ ነው ማስበው። እና የምናውቀው ታሪክ ሁሉ ይመስላል። አንተን አልመሰለም ስታየው? ሁላችንም ጋር ያለ ነገር ይመስላል። በዚህ ከምትበለ የተወደዳችሁ የአዲስ ጨዋታ ቤተሰቦች፣ የዛሬው የአዲስ ጨዋታችን እንግዲህ እፍታን አስቀድሞ ወደ እናንተ ሲደርስ ነበር። እንደተመለከታችሁት እንግዲህ የህይወት ታሪክ የተሰኘው ቲያትር በረዳት ፕሮፌሰር ነብዩ ባየና በቢኒያም ወርቁ ተዘጋጅቶ እንዲሁም ተጽፎ ለምርቃት በቅቷል ማለት ነው። እንግዲህ የረዳት አዘጋጁን የቢኒያም እሸቱንና የአዘጋጆችና የደራሲዎችን እንዲሁም ደግሞ የተመልካቾችንም ስሜት ወደ እናንተ አጋራናችሁ። ምርቃቱ ምን እንደሚመስል ወደ እናንተ አደረሰን። እፍታችን በዚህ እናጠናቀቃለን። አዲስ ጨዋታ ግን ይቀጥላል። አብራችሁ ቆዩ።